ሰላም ሰላም እንዴት ናችሁ የቻናላችን ቤተሰቦች ሙለር ነኝ ዛሬም በአዲስ ቪዲዮ ተመልሻለሁ በዛሬው ቪዲዮአችን የማሳያችሁ በጣም ቀላል ታስኮችን ኮምፕሊት በማድረግ እንዲሁም ደግሞ የተለያዩ ዌብሳይቶችን ቪዚት በማድረግና ተጨማሪ ስራዎችን በመስራት በቀላሉ ዶጅኮይን የሚከፍላችሁ ኢንስታንትሊ ማለት ነው እኔም ከፍያውን ተቀብዬ ወደ አካውንቴ አስደክዬ አረጋግጫለሁ ስለዚህ ከነ ፕሩፉ አሳያችኋለሁ በቀላሉ ዶጅኮይን ማግኘት ትችላላችሁ ማለት ነው ወደዛው ከማለፋችን በፊት ግን ይሄን ቪዲዮ ላይክ ማድረግ በፍጹም እንዳትረሱ እንዲሁም ደግሞ አዲስ ኮናችሁ ሰብስክራይብ አድርጋችሁ ዶላር በመጫን የቻናላችን በስምሆናችሁ ሜክ ማኒ ኦንላይን ቪዲዮዎችን ማግኘት ትችላላችሁ ማለት ነው እሺ ቀጣውን ወደ ስራውን መንደው ሊንኩን ከስር ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ ወይም ደግሞ የመጀመሪያ ኮሜንት ላይ ፒን አረግላችኋለሁ እሱ ሊንክ ስትጫኑ ቀጣው ወደ ቴሌግራም ፖስት ነው የሚወስዳችሁ በቀላሉ እንድታገኙ እዛ ላይ አስቀምጥላችኋለሁ እኔም ወደ ቴሌግራም እሄዳለሁ ማለት ነው እና ስራውን እዚህ ጋር ፖስቱን ምታገኙት ይሄኛው ፖስት ነው ቦት ሊንክና ቱቶሪያል ቪዲዮ ሊንክ ቢያስቀምጥላችኋለሁ እናንተ ስራውን ለመጀመር ምንድነው መታረጉት እዚህ ጋር ቦት ሊንክ የሚላለ ቦት ሊንክ ሚሎን አንዴ እንጫናለን ልክ ስንጫን ቦቱ ሎድ ያደርግልና ይከፍትልና እንደምታዩት ክሊክ ቢ ዶጅ ቦት ነው የሚባለው ዶጅ ኮይን በዚህኛ ቦት በቀላሉ በቴሌግራም ብቻ ተጠቅመን ማግኘት እንችላለን ስራውን ለመጀመር እዚህ ጋር ስታርት የሚላለ ስታርትም ትሎ አንዴ እንጫናለን እና በቀላሉ እንደዚህ ይከፍትልናል ማለት ነውና ስራው በጣም ቀላል ነው እዚህ ጋር የተለያዩ ስራዎች አሉ ቪዚት ሳይት አለ የተለያዩ ዌብሳይቶችን ይሄድን ቪዚት በማድረግ ሁለተኛ ደግሞ ሜሴጅ ቦት ነው ይሄ ማለት ቦቶች አሉ የቴሌግራም ቦቶች እንደምታውቁ እነዛን ቦቶች ሄዳችሁ ስታርት ማድረግ ብቻ የሚሰራ ስራ ነው ሌላኛው ጆይን ቻት ነው የተለያዩ የቴሌግራም ቻናሎችን እየዳችሁ ጆይን ስታደርጉ እዚህ ጋር አማራጭ ወይም ደግሞ ዶች ኮይን ይሰጣችኋል ማለት ነው ዳምባራጭ ሞር ሚላለ ሞር ላይ ደግሞ ዩቲዩብ እና የተለያዩ ፖስቶችን ቪው በማድረግ ገንዘብ ማግኘት ትችላላችሁ ማለት ነው እና እንደዚህ አይነት ቦት ተመሳሳይ ባለፈው ሰርቼላችሁ ነበር ክሊክ ቢ ቲአርኤክስ ቦት ይሰኛል ሜቢ እሱን ያላያችሁ ካላያችሁ ማየት ትችላላችሁ ቦቱ ይሄን ይመስላል ክሊክ ቢ ቲአርኤክስ ቦት ይሰኛል እና በዚህኛው ቦት ላይ የሰራውትን ባላንስ ዊዝድሮ አድርጌያለሁ ዊዝድሮ ያደረኩትን ቪዲዮ ማየት ይችላልላችሁ እዚህ ጋም ፔመንት ኮምፕሊትድ ብሎ ይላከልኝ ፔመንት አለ እንደምታዩት ዩ ሃቭ ሰክሰስፉሊ ዊዝድሮን ዩር ቲአርኤክስ ይያለኝ ነው ስለዚህ በዚህ ትራንዛክሽን አይዲ ጋር ብቻ ማየት ይችላልለው እንዲሁም ደግሞ ስክሪን ላይ እንደምታዩት ዊዝድሮ ሳደርግ ራሱ ያለውን ቪዲዮ ቀርጬላችኋለሁ ስለዚህ እንደሚከፍል በዚህኛው ቦት ማረጋገጥ እንችላለን ያንድ ካምፓኒ ስለሆነ በዚህ ቦት እንደሚከፍል ማረጋገጥ እንችላለን ወደ 10 ቲአርኤክስ ነው ዊዝድሮ ያደረኩት እናንተም እዚህኛው ቦት ላይም ሆነ ማንኛውም የራሳችሁ ቦት ብዙ አላችሁ እነዛን ቦት በመስራት ገንዘቡን ሰርታችሁ ወደ አካውንታችሁ ኢንስታንትሊ ማስላክ ትችላላችሁ ማለት ነው እኔም ክፍያን ተቀብያለሁ ባለፈው ስቀበል ስላላሳያችሁ በዛሬ ቪዲዮ አሳይቼ ለማለፍ ያለው ስለዚህ ቲአርኤክስንም ወደ አካውንቴ በሚገባ አስተላልፍ ያለው እና አሪፍ ስለሆነ ደግሞ ዶጅ ኮይንንም እንዴት መስራት እንደምንችል ዛሬ አሳያችኋለሁ ዛሬ በደንብ ፈጠን ልባችኋለሁ ምክንያቱም ስራው ተመሳሳይ ነው ከባለፈው ከቲአርኤክስ ቦት ጋር ስራው ተመሳሳይ ስለሆነ ያን ያህል ብዙ ነገር አላሳያችሁም ነገር ግን ከላይ ፖይንት ፖይንቷን ብቻ ነግራችኋለሁ ለምሳሌ እዚህ ጋር ቪዚት ሳይት ይላል ቪዚት ሳይት ሚሮን ስትጫኑ የተለያዩ ዌብሳይቶች ይመጣላችኋል እንደምታዩት እንዳጋጣሚ ሆኖ አሁን ምንም ስራ የለም አልቋል ያው ከሳት አካባቢ ነው ይሄን ቪዲዮ እየሰራ ያለሁት ወደ 10 ከ25 አካባቢ ይማለት ከጥዋት ጀምሮ ብዙ ስለተሰራበት ስራ ላይ ኖር ይችላል ተጨማሪ ደግሞ እዚህ ጋር ሜሴጅ ይላል ሜሴጅ ሚሮን ስትጫኑ ደግሞ የተለያዩ ቴሌግራም ቦቶች ይመጣላችኋል ለምሳሌ እዚህ ጋር ስታርት ዘ ቦት ምናም ይላል ይሄንስ ቦት እየሰራችሁን ገንዘብ መታገኝ ለምሳሌ ምን እናረጋለን ይሄን ከምንነካ ስታርትድ ይላል ስታርት ነው አንዴ እንጫናለን ልክ ስታርት ስንለው እንደምታዩት ቱ ኮምፕሊት ዲስ ፕሮሞሽን ስታርት ይሄን ቦት እና ከዛ ቦት ላይ ተላከላችሁ ሜሴጅ ወደዚህኛው ቦት ፎርዋርድ አድርጉ ነው የሚለው ስለዚህ እዚህ ጋር ተቀመጠልን ሊንክ አለ እሷ ሊንክ አንዴ እንጫናለን የዛኔ ወደ ቦት ይወስደናል እኔ ጊዜ እንዳይፈጅብኝ ፎዝ አረጋዋለሁ እንደምታዩት ቦት ላይ በሚገባ ያስገባኛል ከሰር ስታርት ይላል ስታርት ተላዋለሁ ከዚህኛ ቦት ጋር ምንም የሚያገባኝ ነገር የለም ዝም ብዬ ብቻ ቦት ይላከልኝ አንድ ፖስት አለ እሱን ነካለው ፎርዋርድ ይላል ፎርዋርድ ሚለውን እንጫናና ቀደም የሰራው የነበረው ዝኛው ቦት ላይ ነው ስለዚህ ለዝኛው ቦት በቀላሉ ፎርዋርድ አረግለታለሁ ማለት ነው ለክ ፎርዋርድ ሳረግለት ቦቱ ቼክ ረግና እንደምታ ታስክ ኮምፕሊትድ ብሎ 0.006 ዶጅ ሰጥቶኛል ማለት ነውና ስራዎቹ በጣም ብዙ አሉ ሊያልቁም ይችላል ኖቲፊኬሽን ላክላችኋል ሲያልቅ አዳዲስ ሲመጣ ኖቲፊኬሽን ላክላችኋል ስለዚህ የደጋገማችሁ ስራውን ሲያልቅ ድረስ አሁን ስራ አልቋ እንዳጋጣሚ ስለዚህ እናንተ በጠዋቱ ተጀምራችሁ በጣም ብዙ ስራዎች መስራት ትችላላችሁ ሌላኛው ጆይን ቻትስ ይላል ጆይን ቻትስ ላይ ደግሞ የተለያዩ ቻናሎች አሉ እነዛን ቻናሎች ጆይን ማድረግ ነው ለምሳሌ እዚህ ጋር ጆይን ዘ ቻናል ይላል እሱን አንድ ቻናል ይዛኔ የቴሌግራም አንድ ቻናል ያመጣልኛል ይሄኛውን ቻናል ማለት አሁን ጆይን ብያለሁ ስለዚህ ድጋሚ ጆይን ማድረግ አይጠበቅብኝም ጆይን ካልኩት በኋላ ተመለሽ መጥቼ እዚህ ጋር ጆይንድ ይላል ጆይነር እላዋለሁ ማለት ነው ይዛኔ ቦቱ ይሄኛው ቦት ቼክ ያደርግና ክፍያዬን ይከፍልልኛል እና ሙሉ ስራውን በባለፈው ቪዲዮ ጋር ተመሳሳይ ስለሆነ ምንም ተጨማሪ ነገር አላሳያችሁም እንደምታዩት ታስክ ኮምፕሊትድ ብሎ ሰጥቶኛል ነገር ግን እዚህ ጋር እንደማስተንቀቅ የነግራችሁ ነገር ምንድነው ቻናሎቹን ሊፍ ካላችሁ
ካላችሁ ዶጅኮይናችሁ ወይም ደግሞ የሰራችሁት ባላንስ ይቀነሳል ይያለ ነው። ይሄንን በባለፈው ቦት አይቻለሁ ሪል አልመሰለኝም ነበር። እዚኛው ቦት ላይ ግን አንድ ቻናል ሊቭ ቢይ ነበር እና ሊቭ ስል እንደምታዩት እዚህ ጋር ይታል ይሄውና ሌፍት ቻት ብሎ ቀነሰብኝ የሰራሁትን ባላንስ። ስለዚህ እናንተም ሊቭ ካላችሁ ስለሚቀነስባችሁ ሜቢ ትርፍ አካውንት ካላችሁ በዛ ትርፍ አካውንት መስራት ይችላልላችሁ ማለት ነው። እና ጆይን ቻትስ ሚለውን በዚህ መልኩ አይተናል። እንዳልኳችሁ ቀደም ተጨማሪ ስራ ሙሉ አሰራሩ ማምጣሉ ካላችሁ ደግሞ የባለፈውን የቲአርኤክስን ቪዲዮ ተመልከቱ። ሞር ሚል ደግሞ አለ እንደ ተጨማሪ አማራጭ። ሞር ሚል ላይ ዩቲዩብ እና ዋች ኤዲኤስ ሚል አለ። ዩቲዩብ ላይ አይ ቲንክ ብዙ ስራ አይኖርም አንዳንዴ ደግሞ ይኖራል። ዩቲዩብ ላይ ዳቹ ቪዲዮን ኤዩ ነው ሚላችሁ። ሌላኛው ዋች ኤዲኤስ ሚል አለ። የተለያየ ፖስቶች አሉ። ለምሳሌ እቺ ፖስት አለች ልቆልኛል። እቺን ፖስት ለ10 ሰከንድ መመልከት ነው። አይ ቲንክ ያወራ ያለ 10 ሰከንድ ይሞላል ብዬ አስባለሁ። ጀስት ምንም ከዚህኛው ቦት ጋር ምን ያገናኘው ነገር የለም። ይሄ ፖስት ተልኮ 10 ሰከንድ ከቆየ በኋላ እዚህ ጋር ዋችድ ሚል አለ። ዋችድ እንለዋለን ማለት ነው። የዛኔ ትንሽ ፕሮሰስ ያደርግና እንደምታዩት ሆልድ ኦን ፕሮሰሲንግ ታስክ ብሎ እንደምታዩት ታስክ ኮምፕሊት ብሎ ልቆልኛል። እንደዚህ ያደርጋችሁ ስራውን በቀላሉ የሰራችሁ ዶጅኮይን ማከማቸት ትችላላችሁ። የመጨረሻው አማራጭ ሪፈራል ነው። ቀደም ባለፈው ብዙ ያገኘውበት ምክንያት በሪፈራል ነው። አይ ቲንክ የባለፈው መልሼ ባሳያችሁ እዚህ ጋር ክሊክ ቢት ያሬክስ ቦት ሚላለ ሱነጫንና ምን ያህል ሪፈራል ላገኘው ላሳያችሁ። ሪፈራል ሚሎን ስጫን ያሳያኛል። እንደምታዩ ወደ 198 ሰው በኔ ሊንክ ተመዝግቧል። አክቹአሊ እኔ ቦቱ ላይ ሰውን መጋበዝ ፈልጌ አሊያም ደግሞ ጀስት በእናንተ ብዙ ብር ለማግኘት ፈልጌ ሳይሆን እናንተ ሊንኩን አስቀምጬ በአጋጣሚ እኔም ለመጠቀም አስቀምጬ ነበር፣ ግን ብዙ ሰው ተመዝግቦታል። እናንተም ብዙ ሰው ካገኛችሁ በጣም ብዙ መስራት ትችላላችሁ። በሪፈራል ብቻ በጣም ብዙ ይገኛል። እኔም ያላሰብኩትን ያህል ፔመንት ነው ያገኘው በሪፈራል ብቻ ማለት ነው። ስለዚህ ሪፈራል ሚሊዮን ተጭናችሁ እዚህ ጋር ዜሮ ነው። አሁን ማንንም አልጋበዝኩም። በኋላ እቺ ሊንክ አስቀምጥላችኋለሁ። ከፈለጋችሁ እቺ ሊንክ መጠቀም ትችላላችሁ። እዛኔ ምን ይደረጋል? እነሱ የሚሰሩትን 10% ያህል ከታስኮቹ ማለት ነው ትቀበላላችሁ። 2% ፍሮም ደግሞ ከአዳዲስ ኤዲኤሶች። ኤዲኤስ ማለት እናንተ ሌሎች ሰዎች እናንተ ጋበዛችሁት ሰው ቻናሉን በዚህ ቦት የሚያስተዋውቅ ከሆነ የእሱን ክፍያ ደግሞ 2% ትቀበላላችሁ ይላል። ስለዚህ ጀስት እንደ አፍሌት ማርኬቲንግ አይነት ስራ ነው፣ እንደ አፍሌት ኢንካም ማለት ነው። ስለዚህ ሪፈራል መጠቀም ትችላላችሁ። ባላንሳችሁ ለማየት ደግሞ እዚህ ጋር ባላንስ የሚል አለ። ባላንስ እንትና እንጫናለን። የዛኔ ባላንስ ምን ያህል እንደሰራው ያሳየኛል። እንደምታዩት 0.0366 ዶጅኮይን አሁን ስታርት ካልኩት በኋላ ሰርች ያለው። ስለዚህ አሪፍ ነው ያል ማለትም በጣም ብዙ አማውንት ባይሰጥም ግን አሪፍ ነው። ጀስት ዝም ብሎ ከመጠቀመት አንዳንድ ፍሪ ታይም ባገኛችሁ ሰዓት የገባችሁ ስራውን በመስራት ገንዘብ ማግኘት ትችላላችሁ። እና ይህን ባላንስ ደግሞ ከሰራችሁ በኋላ ዊዝድሮ ለማድረግ እዚህ ጋር ዊዝድሮ ምትላለች። ዊዝድሮ ምትላ አንዴ እንጫናለን። የዛኔ ምን ይላል እንደምታዩት በትንሹ ቢያንስ እንኳን ወደ 3 ዶጅኮይን ሊኖራችሁ ይገባል። አሁን ያላችሁ ይሄን ያለ ነው። ስለዚህ 3 ዶጅኮይን ስትሞሉ ማውጣት ትችላላችሁ ይለናል። በእርግጥ 3 ዶጅኮይን በጣም ብዙ ነው፣ ግን ጀስት በተወሰነ ያህል ጊዜ ውስጥ እናገኛለን ብዬ አስባለሁ። ጀስት እናንተ እንደ ትልቅ ስራ ሳይሆን የገባችሁ ትርፍ ስታገኙ ብቻ ትሰራላችሁ። ታስኮቹን ስትጨርሱ የወጣችሁ ትሪያድክስም እንደዛው መስ ትችላላችሁ ማለት ነው። እና ደስ የሚለው በጣም ብዙ ቦቶች አሉ። ለምሳሌ እዚህ ጋር የዶጅ ኮይን አለ፣ የኤልቲሲ አለ። በኤልቲሲ ለማግኘት እንዲሁም ደግሞ እዚህ ጋር ቻናል ያላችሁ የቴሌግራም ቻናል ካላችሁ እኔ ለሙከራ ብዬ አስመዝግቤ ነበር። አንድ ቻናል ለ6 ሰዓት ፕሮሞሽን ሰርቼለት ወደ 8.28 ቲአርኤክስ ከፍሎኛል። አሪፍ ነው። ቻናል ካላችሁ ቻናላችሁን እዚህ ላይ አስመዝግባችሁ እዚህ ጋር ባክ እንለውና ለምሳሌ እዚህ ጋር ያሳያቸውን ኒው ኤዲ አክቲቭ ኤድስ ባላንስ ምናምን ነገር ይላል። እናንተ ግን የምትነኩት ማይ ቻናልስ የሚለውን ትጫኑ እና አዳዲስ ቻናል እዚህ ጋር እኔ ያስመዘገብኩት አለ። ሌላ ቻናል ለመጨመር አዴ ቻናል እለው እና አዳዲስ ቻናሎችን ያስመዘገባችሁ በዚህኛውም በቻናል ካላችሁ ቲአርኤክስ ማግኘት ትችላላችሁ። ሌላኛው ደግሞ ቲአርኤክስ ለማግኘት ነው። ስለዚህ እኔ ስታርት ያልኳቸው ብቻ ወደ 4 ቦቶች አሉ ማለት ነው። እናም እናንተ ደግሞ እዚህ ላይ በጣም ብዙ አሉ። ለምሳሌ አሁን ቢቲሲ ለማግኘት፣ ኤሌክትሪሲ ለማግኘት ዶጅኮይን እና ሺባም አለ። ሺባም ማግኘት ትችላላችሁ በዚህኛው ቦት ማለት ነው። እና እንደ ዛሬ እንደ ቪዲዮ ያሳያችሁ ነገር ምንድን ነው፣ በዚህኛው ክሊክ ቪው ስለሚባለው ቦት ሙሉ ነገር ለመጨረስ ነው። ጀስት በቃ ቲአርኤክስ ብቻ ሳይሆን ሺባ ማግኘት ትችላላችሁ፣ ዶጅኮይን ማግኘት ትችላላችሁ፣ ቢትኮይን ማግኘት ትችላላችሁ፣ ኤልቲሲ ማግኘት ትችላላችሁ። ቢትኮይንም እዚህ ጋር የነካችሁ ቢትኮይንም መስራት ትችላላችሁ ማለት ነው። እና እንደሚከፍል ደግሞ አረጋግጬላችኋለሁ። ቅድሙን ፔመንት ፕሩፍ ማየት ትችላላችሁ። ቲአርኤክስ ወደ 10 ቲአርኤክስ ዊዝድሮ አደረገ አረጋግጫለሁ። ስክሪን ሹት አስቀምጥላችኋለሁ ማለት ነው። እና እንደዚህ እያደረጋችሁ መስራት ትችላላችሁ። በጣም አሪፍ ቪዲዮ ነው። በቀጣይ ደግሞ በጣም ብዙ የሚከፍሉ ማለትም ይሄኛው በጣም ትንሽ ሊሆንባችሁ ይችላል፣ ነገር ግን በጣም ብዙ የሚከፍሉ ቦቶችን እየፈለግኩ የማሳያችሁ ይሆናል ማለት ነው። እና ይህን ቪዲዮ ላይክ ማድረግ እንዳትረሱ። አዳዲስ ከሆናችሁ ሰብስክራይብ አድርጉ። እንዲሁም እንዲስክሪን ላይ የመጡት ቪዲዮዎች አሪፍ ስለሆነ መመልከት ትችላላችሁ። በቀጣይ እንገናኛለን። ይመቻችሁ። አመሰግናለሁ። ቻው ቻው።